Acá vos está que llama acá Jesús Cristo, sí, Nagan Cristo, Jesús. Yo le va acá, yo no va que es santo gato. Va que está Jesús, y exaber, y yo, salam el achuarlo, y que está aquí Jesús Cristo, salam, con la chugara yo. Tabaraco. Bifama, saguya rakan nun va que va que yo, sano gargare va que yo, y se sin gargare va que yo, galen nul finisavata, ዛሬ የዛሬን ቀን ያሳየን ጌታ ይህንን ቀን ያደረሰን ጌታ ስሙ የተባረከ የተመሰገነ ይሁን። እግዚአብሔር መልካም ነው። በእርግጥ እግዚአብሔር ሁሌ መልካም ነው። እስማሉ ጋርባቸው አፏ ቀይሮ ወንድማ ጋር ይጠ ብይ ለፋኩኒ ዋንግረ ገራር አንጀጅረሙ ደንዳ ሀለ ደዳር አንገደረሙ ደንዳ ዋቀዮ ከንገደረ እንጅሩ ዋቀዮ ሂንገደረ ማለት ሂንገደረ ዋቀዮ ንጅጅረ ማለት እንጅጅረ እግዚአብሔር አይለወጥም። እግዚአብሔር ይለውጣል እንጂ አይለወጥም። ነገሮቹን ይለውጣል። እናንተን የሚያናውጠውን ይለውጣል። ኢየሱስ አሜን ሃሌሉያ። እናንተን የሚያናውጥ እግዚአብሔር ይለውጣል። በቃ በየጊዜ ማለት ነው። እና እግዚአብሔር አይለወጥም ግን ነገሮቹን ይለውጣል። የጌታ ስም የተባረከ ይሁን። ዋቀዮ ወንቶት ሁንደን ጅጅራ ማለት ዋንስ ራስ ሁንደ ጅጅራ ማለት እንጅጅራ ገለን ሳፈተው ከናፊ የሮዋቀየው ዋቅፈን ያዳን ቀቦቀም ማይነቹራ ዋቅነኑ ይዋቅፈን ነው እንገደረም አሜን ዋቂ ያይቆብ እንገደረም ያዕቆብ አምላክ አይለወጥም ይለውጣል እንጂ ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጎፍታ ጅራታ ዋቀየን ጅራታን ስናጅራችስ ያው የሆነ ጌታ እግዚአብሔር ይባርካችሁ እግዚአብሔር ሁሌ ጌታ መልካም ነው። ሁሌ መልካም ነው ጌታ። እንደሱ ያለ ደግሞ በሰማይ በብር ማንም የለም። ሰዎቹ ይመስላቸዋል አንዳንድ ጊዜ እኛ ብቻ ይላሉ። በእውነት ሁሌ ያለ ሁሌ ሁሌ ነዋሪ ሁሌ ሁሌ ጊዜ በራማ በራት ዘላለም እስከ ዘላለም የሚኖር እግዚአብሔር የኔ ጌታ የእናንተም ጌታ ነው። የኔ አምላክ የእናንተም አምላክ ነው። የጌታ ስም እየተባረከ ይሁን። በማንም አይተካ፣ ማንም በሱ ቦታ አይተካ። ጌታን አምላክን የሚተካ የለም። የሚለካም የለም። እሱ ብቻው ጌታ ነው። ጌታችን ኢየሱስ በዚህ ምድር ላይ በነበረበት ጊዜ አሸናፊ መሆኑን ማለት ነው ያሳያቸው ነበረ። ሲሰራ በአሰራሩ ማለት ነው። ተናግሮ ብቻ ማለፍ በቃ ንግግር ብቻ ነው የሚሰራ ነገር የለም እንደሚባል የሰው አባባል እንደሱ አይደለም ኢየሱስ ይናገራል ይፈጽማል በቃ ዋቀዮ የሮንድማ እንደበታ ይራወታ ጎፍታን ገኘ ኢየሱስ እዩ በየለፋን ራ ይሮትረጩ በየማለፋከን ሮትረ ወንድበቱ እንደራወታ ትር ኑማሳማ ወንራወቱ እንጅሩ ኑማሳማ ወንተጀተ ወንጅሩ ሰናምጀሩ ምትየጭቆት ዱቢ ዋቀዮ ራ ዱቢ ዋቀዮት ዱቢ ዋቀዮ ራቀራቀባ ንኩታ ግራናንስ ግራሲንስ ካንሳ ኤፒፎም ዋቀዮ አከነማሚቲ ጅጅራም ነምኒ ጅጅራም ሐላቱ ሰጅጅራ ወን ረገይቱ ሰጅጅራ ነም ዋቀዮ ገሩ የራውንድማ ኢስማር ካንሳ ኤፒፎም ሰው ይለወጣ የሆነ ወቅት ላይ ሰው ይልቀየራል በቃ ሁኔታው ይቀየራል ማለት ነው እና ለመኖር ሲፈልግ ራሱ ሰው ይዋሻል እግዚአብሔር እውነተኛ ነው። ሰው ሁሉ ሸታም ቢሆን ይላል እግዚአብሔር ቃል። እግዚአብሔር ግን እውነተኛ ነው። እግዚአብሔር ግን ሁሌ ላንቴ ላንቺ እውነተኛ ነው። አሜን። እውነት እውነት ይላቸዋለሁ ያለ ጌታ በዚህ ምድር በነበረበት ጊዜ ማለት ነው። እውነት ነው። ኢየሱስ ራሱ እውነት ነው። በቃ አለቀ። እውነት ሁሉ ነገር ውሸት ቢሆን ኢየሱስ ግን ብቻው እውነት ነው። ያሻግራል። ያሳልፋል። ሃሌሉያ ኢብን አንድ ነገር ልንገራችሁ ኢየሱስ ክርስቶስን የሚከተሉ ስንት ሰዎች ነበሩ? ስንት ሰዎችን አብልተዋል ፈውሰዋል ግን መስቀል በመጣ ጊዜ አንድ ሰው አጠገባ ነበር ሁሉ ሸሹ አዋሪያት አልነበሩም በቃ ሄዱ ጥሎ ትቶ ማለት ነው ሰው ሰውን ጥሎ ይሄዳል ሰው ጥሎ ይሄዳል ካንተ ጥሎ ይሄዳል ካንቴ ትቶ ሄዳል በጠላይ ሰውነት ከነገር ካያዘ ማለት ነው ሰው እንደ እብድ ነው አንተን ጥሎም ቢሄደው ያገልላል
ይጠላል ይሸሻል ልክ እንደ አውሬ እንደመጣ ያደርጋል ለምን ሲባል እውነት አይወድም ሰው እውነት ተቃወ ሁሌ እውነት ማለት በዚህ ምድር ላይ ማለት ነው ትጠላለች እውነት ይገለላል እውነት ይጠላል ግን የሚገርማቸው አንድም ስራችሁ ልንገራችሁ እውነት ዘላለማዊ ነው እውነት እግዚአብሔር ነው ሃሌሉያ ነምኒ ዱጋ ጅባ ነፈ ዱጋ እንጅሩ ራበችን በርባቱ ነምኒ ዱጋ ባቱ ዩ አከመራቱ ትላለም ነምኒ ውንድ ራፈቀታ አከብኔ ሳተችው ይንሶዳ ተሰችው ማሊ ዱጋን ከቲ ነማ ባሰ ጀረከኛ ጋፈ ዱጋ ባተን ፍረት ስንይዝ ጋፈ ዱጋ ባተን ሪያቱ ስንይዝ ዱጋን ይጀግረታ ሃሌሉያ እውነት ፍሬ አለ ዛሬ ቢመርም ነገው ይጣፍጣል ኢየሱስ ጌታ ነው ሚገርማቹ ኢየሱስ ብቻውን ወደ መስቀል ሄደ ብቻውን የገዘገዘ ወደ መስቀል ሄደ ዋው ለኔ ላንቺ ዋጋ የከፈለ ኢየሱስ ብቻውን ወደ መስቀል ሄደ መስቀል ላይ ሲወጣ ከዛ ከግራ ቀኝ የተሰቀሉ ሌቦች የራሳቸው አላቸው የተሰቀሉበት ጉዳይ ማለት ነው ኢየሱስ መስቀልና የነሱ መስቀል ይለያል አይታችሁ አይደለ እሚገርማችሁ ማለት ነው በማል በማማል ነው የተሰቀለ ኢየሱስ በወንበዴ ሁለት ወንበዶች ግራ ቀኝ ተሰቅለዋል አንድ ጻድቅ ለኔ ላንቺ ግን በወንበዴ ሁለቱም ወንበዴ መሃል የተሰቀለ ኢየሱስ ብቻውን መስቀል ላይ ወጣ ማንንም ከሱ ጋር አነበ ወገናል ነበር ማለት ነው ለኔ ላንቺ ብለው ወገናል ነበር በቃ እንዳለ ልብሱን ገፈፉ ገረፉ በቃ ሰደቡት በቃ የሰደበና የገደለ የጻድቅ መስላችሁ ነው አጥያተኞች ናቸው እነሱ እንደዚህ ያደረኩት የሚሳደቡ የሰቀሉ የገረፉ ሁሉ ማለት ነው ጻድቃን አልነበሩ ጻድቃን አልነበሩ በአጥያተኞች እጅ አሳልፎ እንደሚሰጥ ስለነገረ ቃሉ ሊፈጸም ዘንድ ግድ ስለነበረ ነው ዛሬ ያ ኢየሱስ ለኔ ላንቺ የተሰቀለልን ኢየሱስ ማለት ነው ትክክለኛ አምላክ ነው ያለን መንገድ ማለት ነው ያለ ምንም ጥርጥር ትክክል ነው ማለት ነው yes amen ዋጋ ቢያስከፍላቸው እንኳን በዛ መንገድ ላይ ቆም ኢየሱስ ጌታ ነው ይመጣል ኢየሱስ አሜን ይመጣል የዛሬ መራራ ቀን ያልፋል ውሸታሙ ሌባው አጨብርባሪ በሙሉ ማለት ነው ለውሸታሙ ለሌባው ለአጨበርባሪው የተዘጋጀ ጉርጓድ አለ በቃ ለሁሉ ቦታ አለ ማለት ነው ኢየሱስ ይመጣል የት ልግባ የተቀበ የሚቀበርበት ጉርጓድ አለ ውሸታሙ ሌባው ካዲ እውነትን የሚጠላ እውነትን የሚከዳ እሱ በእግዚአብሔር አጠገብ ቦታ የለውም እድል ፋንታ የለውም ለምን ሲባል የውሸት ተቃራኒ ማን ነው እውነት ነው ስለዚህ ብዙዎች አይታችሁ እንደሆነ ውሸት ይደግፋሉ ከእውነት ጋር አይቆሙም ለምን ሲባል ቲፎዞ ስላለ ለማንም አበርኩ እንደ ይላሉ ጂሄ ወደ ሰው በዛ ባለበት ቦታ ነው የሚሄዱት ሰው በዛ ቦታ ላይ ነው የሚሄዱት ይሄም ምን መፈለግ ነው ቲፎዞ የሚባል ነገር አለ ሰው ልጅ ቲፎዞ ይወዳል ቲፎዞ ይፈልጋል ግን የሚያድነው እግዚአብሔር ነው በቲፎዞ ሳይሆን ሰው የሚድነው በእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው እና ኢየሱስ ክርስቶስ ለኔ ላንቺ ላንተ ወገን ነው አሜን የሱ ወገን እንሁን እስከ መጨረሻ እንቁም ኢየሱስ ጌታ ነው ኢየሱስ ክርስቶስ ፍረገኛዳ እንንወጅና በታ አመዱማቲ ኢሳውጅና በና እንዲ ሞቲዳ እንዲ ሞዋደንጀራ ኢየሱስ ክርስቶስ ጎፍታ ከማን ሰገለጉ ያህራ ረቲ ድባድ ዮኪን ሰገለጉ ያህራ ንፍከነ ምረቲ ወንጌላ ማቴዎስ ቦቆና ሰደድ ቁረሰደት እንገደደሚ ለማቲን ይላል ዛሬ ምናየው እግዚአብሔር ቃል የማቴዎስ ወንጌል ምዕራፍ 8 18 እስከ 22 እናየዋለን እግዚአብሔር መንፈስ ይናገራል ዋቀዮ ዋቀኒ አፍሮ ንትዱበታ ስንትዱበታ ጀባዳ አይዛችሁ ኢየሱስ ጌታ ነው አይዞሽ እህቴ አይዞ ወንድሜ ኢየሱስ ጌታ ነው ያድናል ኢየሱስ
in face Jesus. Amen. Amen, amen, in face Jesus. The bi waqayyo nandu bisa sagale waqayyo da akasjeda wangela mate osbokona saddet akobse ko saddet yemma dedemi kana Yesus tuta sonan baye nanno satti yemu arke gara gamatti ceura bertota sa abbo prasa galira persisan sera to komo gara satti asbae persis gar garuma ati at sedukan buah jene Yesus la cosa di demra Yesus Yesus mo wangon pole qabu simbironis manne qabu ilmina ma garu la famatasa itti hirkifatu inqa jene kanaratte di demito kanaratte kanbran to komo barto ta kesa ya gofta durabba ko awalla den akkani de beedufu sin kadada ittinjade didami lamarra yesus garu nadu kabu worri duani isi duan ha duan duasani awalla tani jede paamarinyam sin nabbin samallen ታይቶ ወደ ማዶን ድሻገሩ አዘዘ አንድ ጻፊም ቀርቦ መምህር ሆይ ወደምትሄድበት ሁሉ ከተልሃለሁ አለው ኢየሱስም ለቀበሮች ቁጥቋጥ ለሰማይ ወፎች መሳፈሪያ አላቸው ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለ ከደቀ መዛሙርቱም ሌላው ጌታ ሆይ አስቀድሜ እንድሄድ አባቴን እንድቀብር ፍቀድልኝ አለው ኢየሱስም ተከተለኝ ሙታናቸው እንዲቀብሩ ሙታንን ተዋጨ አለው ወደ ታንኳም ሲገባ ደቀ መዛሙርቱ ተከተሉት እነሆ ማዕበሉም ታንኳይቱን እስኪደፍናት ድረስ ዋቀዮ ዲፍካለኒ ጉዳና ተቁ ድብ ይከረከ ዋቀዮ ነው ዲፍፍ ሶፍን ካራና ወልማ ኮፍታ ዋቀብለ ፋውልፋት የሰማይ ምድር ጌታ አባት ሆይ ተባረክ በዚህ ቦታ ላይ የጌታ የእግዚአብሔር መንፈስ በእኔ ላይ ነው ተብሎ እንደተጻፈ በሳያስ በነቢዩ ኢሳይያስ አፍ የተነገረ የእግዚአብሔር መንፈስ ወንጌል የሚሰብክ ሰዎቹ እንዲድኑ ወንጌል ሰባኪ የጌታ መንፈስ ሃሌሉያ ያ ነቢዩ ላይ የነበረ ሜስኬሌቬንዲያ ሃሌሉያ ባይል በስልጣን ይመላለስ ዛሬ ምናገር anni afuri waqayyo gofta anarrajirajje isaayas rajich inni afurich amma sakan div daqiqa kana kessa anati bobolota kotti wangela hadimpatu ofikotti bobolota kotti afurich sana nanafera mullat ribat hojike hojet afur kulkul amen namota tu wangela kallalab namota tu wangela kan dubat afuri waqayyo surrap simbora de debi ወጀንቲና አርኮታ ፍንኬ አሙለት የሰይጣን ስራ አሰራር ስራቱ ስትራቴጂ በናዝሬቱ ጌታ በኢየሱስ ስም ስልጣን የተመታዩ ጨለማ ልጆች የብራን ልጆችን የሚቃወሙ የእግዚአብሔር ልጆችን የሚቃወሙ እግዚአብሔር ብራን እንደልብስ የለበስከ እግዚአብሔር ሃሌሉያ ሃሌሉያ ባህል በስልጣን በእውነት እግዚአብሔር ተመላለስ አሜን አሜን ሃሌሉያ የወንድሞችን የእህቶችን ልብ መንፈስ ቅዱስ አንተ ተቆጣጠር ልቤን አንተ ብቻ ግዛ አንዳሳ ፈቃድ ውጭ አንዲችም ነገር እንዳልናገር ጌታ መንፈስ መንፈሴ በመንፈሴ ጠበቅ ቃሊ ይገለጥ ኃይላት በኢየሱስ ስም ይድቃቅ ስልጣናት በኢየሱስ ስም ስራቸው ይፍራስ ክብሪ ይገለጥ አባት ሆይ
يلبين فقاد يلبين الساب لني لون دي موجي توجي بكرستوس يسوسم تناغر ما سماتين منتش لبتن جورو لب ستان استوايوش عدركن دبتشوت اقاود اف كان نغرغارو افوريكي انا فبولو تاكو تفاكنا سراكيب سبوكي دددبي وجيكي وجد غوفتا يسوس سين اركو بربانا أكما جروتا وجنترتي أكما برتوتا وجنترتي أكما برتوتا كي برسيسا ترتي توتا نموتا أرغتي برسيسا كترتي فايسا كترتي أما ساكت ديف دقيقة كان كيسا دبي كي كان كيسا دبا فتا كدب بطو تي في أفيرا قدرة تقصيف قدرة فورا واق أيو سراب سنبون الدبي المواق يوم لسي آمين آمين إبي فما الفاتا تباركو يسوس جيتانو هللويا عند اغزابير الله منم يلم لني لوغني لانتي لانتي عند اغزابير الله منم يلم امين واو هللويا دسلال بطا زابير تواغي نو سمو زابير نو ادو كانت دبين واقيودا اي يسوس توتا سونان باي نان اوساتي يم ارجيج ادو كانت غرا جماتي أجانيف برتوتا سا أبومي. بزوزا أوتي باي يجزي بزي كتر سمن مالت مراب سمن كتر أسرا سمن تلاي زيجا يجزابير كارين دمين ناقر بزوزا أوتي تسبسبو باي يجزي يتاتين يسوع دمادو اندي شاقرو أوارياتين قدالاتون ودمادو اندي شاقرو قدالاتو مانين اوارياتي قدو مكان التمو برسيسان سيراتو كومو اكستده برسيسا ادو تلاتو اندوما سدوكا نكا جده اندي ييجي مامير نبره اسم اندي عليه يجس تمارينو من عليه ودمتو دولو ይከተላሉ አለ ማምር ወይ ይከተላሉ የቲም ቦታ ቢተድ ይሄዳሉ አለ ጌታ ኢየሱስ ለዚህ ሰው የመልስ ምን ይሰጣል መከተሉ በጣም ደስ ይላል ግን ጌታ ኢየሱስ ምንድነው የሚሰጠው መቼም ጌታ ልብ ያነባል ልብ ያል እንደኔ እንደናንተ ፍታይ ና ጌታ ኢየሱስ ይሄን ሰው የልብ የተመለከተበት ከድግግሩ ነው የምናቀው ማለት ከጌታ ኢየሱስ አነጋገር ማለት ودمتن ولو يدالو لفتره طوندن ينقا جدي لفتره طوندسا ادومت جهسوندسا لفمره طوندن ينقا جدي برسيسان كونجچو برسيسا سيرات نمچكون وهي سيراس رتبيكا لفتره طوندن ينقا اتينجدي گفتان كان يسوس مار اتينجرا نمچكنا برسيسا سيرا برسيسان سيرا تو كوموگرا ساتي اس بي برسيسا برسيسان سيراتو كوغرو اتي غرباتي اتوتي ادو غدار توندما ننقا جيني گفتان كان يسوس جمال جير نمچكنا مال جدا نمچسا اكن جدي دوبتو كان مال جدا يسوس وان دوبت وان تين جدي قبايچو اندزي بلو يتناغري سويه گيتا يسوس مندنو ميلل ميلل بات اند يميلو نغرا له يسوس برسيزان سيرا توكوي دا غرا ساتي اسباي برسيزا غرما اتي اتو سدوكان اقا سدوكان وا جدي يسوس لكوب سد دمرتي يسوس مو وانغولين بولقب سمبرونس منيقب علمنا ما غرو لفا متاسا ات هركفتو إن كابو جاي ودمت يدو لو إيدا لو هكتا لالو إلا إيه يجا سماري مالدنا إيدا لو ودمت يدو لو إيدا لو قال يجا بارو مالدنا جيتا يسوس كريستوس إلا مكتل قال يجا با إنا يسوس دينا مارفيا دينا بيتي فتام يسمل باسيقا مالدنا إن دزانا قر يالي مسلو عليه سويه كمندنو من نرد مسلاچو يسويو اراداد گيتا يسوس كتناگرو
قبروج غرغاد الله وفوج مرافيا الله يسول جيغن عليه راسون يميا صرف باتي يلوم عليه استولى اتوال من دينو يسوي يسوس يميا صرف باتي مرافيا يفلقال يسوس دمو بس يسوي وسط راسو مرافيا يفلقال አይገርማችሁ ኢየሱስ በዚህ ሰው የውስ ነው ማራፍ የሚፈልገው ሰውየው ደግሞ ኢየሱስ የሚያርፍበት ከሱ ጋር የተከተለ የሚኖርበት ማኖሪያ ደና ቤት ውስጥ ማኖር ይፈልጋል የእግዚአብሔር ቤት ማነው አንተ አንቺ እግዚአብሔር የት ነው የሚያርፈው በአንተ ልብ ውስጥ ያርፋል የእግዚአብሔር ማረፊያ በነገራችን የእግዚአብሔር ማረፊያ በሰው ልብ ውስጥ ነው ማ አርስት የዛሬ አርስት ማለት ነው የእግዚአብሔር ማረፊያ በሰው ልብ ውስጥ ነው እዶን ቡፈታዋ ቀዮዳ ለጤና ማከስ ማድረንቆ ያደንቀባ እሰ ቡፈታዋ ቀዮ ለጤና ማከስ እግዚአብሔር የት ያርፋል በሰው ልብ ውስጥ ያርፋል ይሄ እገስተማሪው ግን ማረፊያ ይፈልጋል ከጌታ ኢየሱስ ጋር የሆነ ቤት ውስጥ ማረፍ ይፈልጋል ጌታ ኢየሱስ ደግሞ አንድ ፍላጎት አንድ የሚፈልገው ነገር አለ ከዚህ ሰውዬ በውስጡ ማረፍ ይፈልጋል በጌታ በኢየሱስ ያላረፈ ማረፊያ ለማግኘት ይሄ እብደት ነው በክርስቶስ ውስጥ ያረፈ ብቻ የሚያርፍበት ራሱ ያገኛል ጌታ ኢየሱስን ሳሳርፍ ሰዎቹ ማረፊያ ይፈልጋል ሊያርፉ ይፈልጋሉ ኢየሱስ የት ነው የሚያርፈው በእናንተ ውስጥ ነው በኔ ውስጥ ነው ኢየሱስ እኮ ለኢየሱስ ክርስቶስ ቦታ የለውም ግን ከኢየሱስ ክርስቶስ ጋር ሄዶ ቦታ ይፈልጋል አንተ የምታርፈበት ቦታ አርፋለሁ ይላል ጌታ ኢየሱስ ደግሞ አንድ ነገር ተናገረ የሰው ልጅ እኮ አለ ቀበሮቹ እንኳን አለ የሚኖሩበት ማለት ጉድጓድ አላቸው አለ የሰው ልጅ ግን ራሱን የሚ አስገባበት ማለት የሚያሰርፍበት ያለውም ወንጎሊን ለቦለቀው ጀራጎፍታ ኢየሱስ ነብቸ ካና ነብቸ በርሲሳ ካና ነብቸ በርሲሳ ሲራ ነብቸ በርሲሳ ሲራ ካና ማለት ጀራጎፍታ ኢየሱስ ወንጎሊን ቦለቀው ጀ ሲምብሮንስ ማነ ቀቡ ጀ ኤሊሚና ማገሩ ለፈመታሳይ ተርክፈቱ ይንቀቡ ጀ ዮሞ ሲርትራለ ድብነሞ አኖስ ማከሰ በቆቹ በርባዳ ጥንጀጫ ይረጩ ዮስሪቲሞ ድብጫ ድብም ነው ሞይቹራም ዮስሪቲሞ ድብጫ ማሃለ ድብጫ ካናላለ ሞይቹራም ካንጎፍታ ኢየሱስ ነው ብቻነት ድብጫ ይቹራ ሱማከሰ በቆቹ በርባዳ ጨጫ ይረጩ እዶት አጥንደነቀ እዶት ለጠጅራቱን ጅራ ጨጫጅራ ወደ ምትየደን ሁሉ ይሄዳለሁ ምታርፊ ሄጄ አርፋለሁ ሲል አይ ሰው ልጅ እኮ አለ ማረፊያ የለውም የኔ ማረፊያ እኮ ያንተ ልብ ነው ያለ እኮ ነው ሰውዬው እኮ አላስተዋለ ሰውዬው እኮ ገና ለገና ምንም ነገር አልገባም በቃ አይደለም ምንም አልገባም ኢየሱስ የሚኖርበት ጥሩ ህንጻ ኢየሱስ የሚኖርበት ጥሩ ቤት ለሚመስል ይሄ ሰውዬ እኮ የሆነ ነገር አለ ሰው ብዙ ሰው ለምንድን ነው የሚከተለው ብዙ ሰው እዚህ ጋር ተሰብስቦ እኮ አየ ይላል እኮ እና ብዙ ሰው እዛ ሲያይ ይሄ አፍታም ሰውዬ ይሆናል ስለዚህ ይሄን ሰውዬ መከተል አለብኝ መኖሪያው ለየት ይላል ኑሮ ለየት ይላል ስለዚህ እሱ መከተል አለብኝ እሱ የሚያርፍበት ቦታ ሄጄ ማረፍ አለብኝ ማለት ነው ፍላጎቱ ገብታችኋል ባይጻፍም ምክንያቱም ከኢየሱስ አነጋገር ነው የምናገኘው ለመሰላችሁ የለም የለም ዴና ምንድነው ቀበሮቹ እንኳን ጉርጋዳ አላቸው ወፎቹ እንኳን ምን አላቸው ማረፊያ አላቸው ሰው ልጅ ግን ሰው ልጅ ማለት ማለት ጌታ ኢየሱስ ማለት ነው ጌታ ኢየሱስ ሰው ልጅ ሰው ልጅ ይባላል የእግዚአብሔር ልጅ ይባላል በቃ እሱ ሰውን ያድናል አያችሁ እንደ ሰው ሆኖ መጣ ሰው ሆኖ መጣ ሙሉ ሰው ሙሉ ማምላክ ነው የሚጸየፉ ሰዎች አሉ እንደዚህ ሲባል ማለት ነው አይዛችሁ ለኔ ብሎ ነው ለናንተ ብሎ ነው ሰው የሆነ ሰው ሆኖ ከሰው ልጅ ላይ ከድንግል ማርያም ላይ ኢየሱስ ክርስቶስ በማጽዋ
በማጸኗ ተጸንሶ የተወለደ ለምን እንደሆነ ታውቃላችሁ? ለኔ ለናንተ ላ ለኛ ላጥያተኞች አንድ ሴት ከሰው መሃል ከሴቶች መሃል ማለት ነው። ብዙ ሴቶች አሉ ማለት ነው። አያችሁ ከሴቶች መቼም አራት አምስት ሴቶች ውስጥ አይደለም መወለድ ያለበት። ከብዙ ሴቶች ተመረጠችና ተለየችና እግዚአብሔር ለይቶት ማለት ነው፣ መርጦት ማለት ነው። በሷ የእግዚአብሔር ልጅ ኢየሱስ በማጸኗ ማደር ፈለገ፣ ተወለደ ማለት ነው። ፍጹም ሰው ፍጹም አምላክ እና አትደንግጡ፣ ኢየሱስ ሰውም ነው አምላክም ነው። ፍጹም ምሳሌ ለሰው ልጅ ሲሆን ሰው ልጅ ዋና አንድ ቁጥር ሰው ልጅ የተገኘበት አንድ አዳም የሚባል የመጀመሪያ ሰው ማለት ነው። እሱ አሮጌ አዳም የወደቀ ማለት ነው። ኃጢአት የጣለ ማለት ነው። ከሞላ ቦታ ያወጣ እኛን መርገም ያወረሰ ማለት ነው። የመጀመሪያ አዳም መርገም ነው ያወረሰ። ይሄ ዋለኛው አዳም ግን በረከት ነው ያወረሰ። እሱ ሲጠራ ሰይጣን ይጮሃል። እሱ ሲጠራ ጨለማ ይበራል። እሱ ሲጠራ ከኃጢአት ነጻት ይሆናል። ስሙ ሲጠራ ዋው! መቃ ኢየሱስ ገበዋምጠን ጭቡት ይቁሎፍቱ መቃ ኢየሱስ ገበዋምጠን ወጂን ሰይጣና ወጂ ወሳጅ ጅንጉባታ ሰይጣን እኔያ አንከነከን አቲማልቱን ጀዲ አንከነከን ጀሬቱ ዩ ኦፍ መሳቲን ቶኮ ቶኮ ዋኖ ጀደ ለፈካ አይደኑ ከነከነን ጎዴ አማንድሮ ከነጎቻን ትሪ አማገሩ ራበቹ እንደንደው አማገሩ እንደንደው መቃ ከነ እንደደ በጀረ መቃ ኢየሱስ ገፈዋ ማሞቹ መቅጭ ከና አበቴ ሞልሙ ደጠቤ ጉበቴ ደበቹ ነማገሳ ከና ፊልሚ ዋቀዮ ምሽጊ ሰይጣና ዲጉዳ ሙላት እንን ንጀ ተሰካና አጣቹ ነማገሳ ሲገሳ ነገሳ ምሽጊ ዲናት ዲገመቺ ኢሳፊ ለፈ ኢየሱስ ቡፈቴ ኢየሱስ ጎፍታ ከንጀዱ መቃን ጎፍታ ኢየሱስ ከሰ ከሰ እና ቡፈቴ አርኪቴ ማታሳ ኢዶ ኢየሱስ ክርስቶስ ማታሳ ገልፈቴ ቡፈቴ እሰበታ ሲከሳ ነከሳ ዋንጎሊን ቦለከሳ ሲምብሮ ማነከሳ ኢየሱስ ሲከሳ ኢየሱስ ነከሳ እሺ በቃ ከስ ዱብን ጀቹ ዋቀየኑ ከሰ በቆታቹ ሰባምን ሳዱ ቢዋቀዮ ከሲራ አነባ ከሳ አባን ነከሳ ኢስን ነከሳ ጀደ ኢየሱስ መቃንሳ የብፈም የስ ሃሌሉያ ጌታችን ኢየሱስ እኮ ምን አለ አባቴ በኔ እኔም አባቴ ውስጥ እናንተ በኔ ውስጥ ናችሁ አለ ደሞ ዮሐንስ ወንጌል ምዕራፍ 14 ላይ ደሞ በአባቴ ቤት ብዙ መኖሪያ አለ ያለ እንደስ ባይሆን አላልኳቸው ነበር ያለ ይመጣለሁ ተመልሼ ይመጣለሁ ወደ ራሴ ወስዳቸዋለሁ ቦታ መኖሪያ ሊያዘጋጅላቸው ነው የሚሄደው አለ እና መኖሪያ አለ ማለት ነው አያችሁ መኖሪያ ፍቃድ በዚህ ምድር ላይ ካለላችሁ አይዛችሁ በሰማይ ኢየሱስ ክርስቶስ በራሱ ሰርቶ የጨረሰ ቤት አለ ልክከው አሜን እዚህ ላይ እኮ ኢብን ይሄ ቤት የዚህ ምድር ማለፉ ያንተ ሲጋ ራሱ ያልፋል ይሄ ዱንካን የሚባል ራሱ ዱንካን እኮ ነው የሚባል ስጋችን ራሱ ዱንካን ነው እሱ ራሱ ይፈርሳል ማለት ነው ብዙ ጊዜ እኮ ፈራሹ ነው ሰውን የሚያናውጠው የሚፈርስ ማለት ነው የሚፈርስ ኢየሱስ እኮ የማይፈርስ ቤት በሰማይ ሰርቶልናል ሰርቶልሃል መናዋ ቀራኑ ፍጃረጅራ ጎዶኒ ለፈራኩን ፎንገኝ ጉኒ ይጎዶራ በታ እንዲገማ ወሪ አያማ መና በየለፋ ከነራ መናን ቀምኔ መና ከመታ ከሰኒ ወሪን ቀምኔ ያዳን ቀባ መናዋ ቀራ ቀፍዶ ኢየሱስ ክርስቶስ መና ሲኒ ፍጃረጅራ ቆቲ መናኑ ፍጃረጅራ ቆቲ ወኒ ለፈራጅሩ ጉኒ እንዲገማ ለፍቲን ደርባ ዋቅኒን ደርባ ኢየሱስ ክርስቶስ ገሩ ኡልፍና እንዴ ቢሄድፋ መቃንሳ ይብፈም ማኔ ይዱት ጃራ ሜጅራ ነማ ይዱን ቆፓ ይጅራ ገሩላ ማኔ ይዱን ጃራ ማራው ዋቀራ ኢየሱስ ማኔ ይዱ ይጃራ ይጅራ ነማ ይዱት በርባች ሰጩ እሄጊ ማኒ ይዱን ጃራ ሜ ነማ ይዱን ሰከስ ማን በርባች ሰሞቱማ ዋቃፍ ካናፍ ከዋማን ደኑዳ ካምፍለ መንገሩ ይርቱ ዳዳ ቢዋቀዩ አከሰውን ቀቦቹ ከናፊ ሀረለይ አመለይ ትያዱ ቀምነ ስሪተቹ ዋቀዮ ሞቱማ ዋቀዮ ኢየሱስ ክርስቶስ ይዋማምነ ጅረቹ ሎኮጃላላ ኢየሱስ ክርስቶስ ቢየለፋ ከሳ አርክሴኑ ባሰከረ ሞቱማ ዛቲኑ ፍዴቲ ጅረቹ ከናፍ ሎለም ተቹ ከናፍ ሎለም ነቹ ከናፍ እንጃላ ተምነቹ ከናፍ እንፉዳ ተምነቹ ከናፍ ኑሪ ወቹ ከናፍ ስዲ ቡቹ
namun tak ketukok kasih malang godet anak dah balat eh malang goden minat apa ni lalem kita Yesus minat apa minat malat apa lantai itu fatno lantai itu fatno ini lu ada resepat ega hara na fati mama vip gafin ni gafan undi kenya gafin kam main ni gafin kenya malang goden Yesus Kristus in order fun kenya yo piya la vaka na tv lola gudda idono it anu hundat lola tuka namni no ubatu yunju namni no fudatu yunju wanti rubanu na mafingal oro mi fadu banna ubatu di sudan do oro mi fadu batu nunu bata yo mar fatu rubanna si amar fadu banne yunu frata nunu bata nubin kenya yu sani fingal wafta Yesus akas jadi rubate wan kana dia dikan to anna gabu so findum na jete na mota gidut ma ati gidut inni kristos in order humal taajra ari ata maajra jibba maajra awala ke ranna baddo awala gorra na bati olinje kristos in ba makathal bicha bante makabra qomi bane makabra te qomi yale abbatina leji malat no indezi ayna siddat leji la ya darase kristos in bicha tlam mikatta malat anna ba geta yewun hullu malat no siddat ali siddatu liyu liyu no ታጫዋል አይደለ እና አንዳንድ ጊዜ እነት ነገር ያላችሁ የናንተ ቋንቋ ለሰው ራሱ አይገባቸው ምን እንደምትሉ ራሱ አይገባቸው ምን ማለት እንደፈለጋችሁ ራሱ አይገባቸው የምትናገሩ አማርኛ ነው አይሰሙ በቃ የሚሰሙት ቋንቋ ነው የምትናገሩ ግን አይገባቸው አይረዱም ለምሳሌ ጌታ ኢየሱስ በዚህ ምድር ላይ በነበረበት ጊዜ ማለት ነው እሱ የመጣበት ጉዳይ የመንግስት ሰማያት ጉዳይ ነው ሄሮድስ ደግሞ ስለራሱ መንግስት ከኔ ሊቀበል ከኔ ወንበሬ ሊነጥቅ ነው መጣ ብሎ ስለ ወንበሩ ጉዳይ በጣም አስጨንቆት እንዴ አለና ቆይ ይሄማ እንደዚህ ከሆነማ ቆይ ቆይ አለና ምንም ምንም መረጃ ሳይኖር ማለት ነው ገፍታችኋል አይደለም በቃ ያ አይሁድ ንጉስ ተወለደ መባል ብቻ እነዚህ ኮከብ ቆጣሪዎች መጥቶ ስለነገሩ ብቻ ማለት ነው የት ነው ምክንያቱም ንጉስ ነው ያ ቃል ብሎ ነው ኢንፎርሜሽን ኖራል ብሎ ነው እነሱ ሄዶ ላይ ጠየቁት የይሁድ ንጉስ ወይኔ ያለ ሰውዬ ተንቀጠቀጠ ፈራ ደነገጠ እሱ ለዚህ አላፊ መንግስት ነው በዚህ ምድር ላይ የሚያልፍ ማለት ነው ኢየሱስ ግን የመጣ ሰማያዊ መንግስት የሚሰራ ለማን ሰማያዊ መንግስት የመጣ ነው እሱ እሱ ሰማያዊ መንግስት ነው የመጣ ከሱ ፖለቲካ ጋር የማይገናኝ ነገር ማለት ነው ሰዎች ፖለቲካቸውን የሚነካ ነገር ካለ ማለት ነው በጣም ነው የሚናወጡት ተራወጠ በቃ ሰንጉሱ የሚይዝ የሚለቅ አጣ በቃ ከዚህ የተነሳ ሁለት አመት ውስጥ ያሉ ልጆችን ማረድ ጀመረ በዚህ ማ አላገኛለሁ በማለት ማለት ያለ መረጃ እኮ ነው ገብታችኋል ያለ መረጃ የሚደረግ ዝም ብሎ ጭፍጨፋ ማለት ነው ዝም ብሎ ልጆቹን ጨፈጨፈ ህፃናት ይጨፈጨፈ በዚህ ማል እንደጋጣሚ ያገኛ አጋጣሚ ያገኛለው በማለት ኢየሱስን ግን አላገኘ ኢየሱስ ሞትን ድል ለማድረግ ስለመጣ ለ የሚሞትበት ቀን ገና ነው ሄሮድስ ዝም ብሎ ራሱን ሴፍ ይዞ አርድ ኢየሱስን የሄሮድስ ሴፍ አላገኘ ዘውይስ አናት ግን ሞቱ ራማ ላይ ተነገረ በኤርሚያስ ነብዩ ኤርሚያስ በኩል የተነገረው ነገር ነበር አለቀሱ ብዙ ልጆች ስለሞቱ ስለዚህ እግዚአብሔር ምን አለ ራኤልን እንዲያላት አታለቅሺ አይንሽን ከእንባ ከልኪ አላት ለምን ሲባል ለፍጻሜሽ ተስፋ አለሽ Jesus Lord Hallelujah ለፍጻሜሽ ተስፋ አለ አታለቅሽ አይንሽን ከእንባ ከልኪ አላት ድምጽሽን ከለቅሶ ከልኪ አላት ለምን ሲባል ለፍጻሜሽ ተስፋ አለሽ ብዙ ልጆች የታረዱበት ለዚህ ጉዳይ ነው ማለት ነው ትንቢቱ ለዚህ ጉዳይ ትንቢቱ ነው የተፈጸመ ስለ ክርስቶስ ጉዳይ ለክርስቶስ ተብሎ እነዚህ የታረዱ መንግስተ ሰማያት ላይ እነዚህ መንግስተ ሰማያት የሚገቡ ናቸው ሃሌሉያ ኢየሱስ ጌታ ነው በኢየሱስ ስለ ኢየሱስ ተብሎ ባንተ ላይ ደረሰ ሁሉ ለክብር ያበቃል አንተ
የዛሬ ነገር አትመልከቺ አትመልከቺ እይታ ኢየሱስ ጌታ ነው ራማ ክርቲ ጆልን ራኤል ጆል ሄድ ጥሩሜ ካናፊ ራጅቺ ኤርሚያ ሰከስተ ራኤል እንቦ እኒ እጀኬ ምማንቲ ኤጊ ማሊፍ ጀናን ኡማኬቲ አብዲን ጅራጀ ወይ ኢየሱስ ይፍጀጭ ጆልን ወጋለማ ኤሮድስ ሞቱማ ሳፍጀዴ ሲያሰ መታሳት ይጀዴ ሞቲን ይሁዲ ከሰቲ ሞቲን ይሁዲ አለቴ ጅራጀ አኒ ጋፈራ ካኒ ወሪ ወሪ ዋንታ አለካኒ አካኒ ጋፈ ሳንጋፈተኒ እሳኒ ሞቲዳ ሁንደነት ሙደንዳ ኢንፎርሜሽን ይቀባ ስርት ከኖባቴ ረጀ ረይዳ ካንሳን ወይ ሂናፋ ሳምቤር አጀሳተ ኡሰብላ ቀረቹ ሳኑ በነጀር ወሪ አቀንጋ ዋንተ ኮዳጋ ዋንታ ኢሰጋፈተኒ ዋንተ ሰጋፈተ ኢሰራን አርገን ኢሶ ሳንግጌስቱ ለፈሙጨች ተላተ ተሳንጌስ የሙሳ ገደኒ ፍዱፍተ ናስረቆጣ ትንጀደን እንጅሩ እንጅሩ አዳሜ እንጅሩ እንሶ ቤዚ ቃሉ ወርባዱ እንጅሩ ሶቤ ቃሉ ወርባዴ ተስረቆጣ ጋፈ ሰገደኒ ፈዲን ተገን ሰገዳፊ ታገየ ጀሱፊ እንጅሩ ወሪ ኢሳን ገገፈ ማኒ ኢሳን ቲን አቀኒ ሙል አንኒ ኢሳን ቲን አዴ መንሱኒ ከራጅ ጅሬ ከራጅ ጅሬ ፋሜን ከራጅ ጅራ ኢየሱስ ሰሲበል እሱ ያዱ ገራከ ከንምነ ከራስ ራጅ ጅራ ኢየሱስ ክርስቶስ ጋፋስ ጋምጨጨ ከሰታፈቹ ከራ ራጅ ጅሬ ዋቀሽ ከራ ሰናን ከራ ሞትቻ ደብየ ከሳይነን ጋፋሳ ገደሪ ፍራታ ገራኮ ኮታ አይደምት ከራኮ ኮታ አይደምት ይነርገ ኢሰማልቱ ዲባ ማርቹ ማሳቱ ሰዲባ ተሶሶ ተሰዲባ ጎፍታ ኢየሱስ ኢማልቱ ዲባ ኢልሚና ማጩቦ ፍቱ ተሰዲባ ጩቦዳን ዱነ ማቱ ሰዲባ ሞትማ ዋቃቲ ድፈ ኢየሱስ ከናም ወንቲ ዋቀዮ ያዱ ወደብራር ወንቲ ነም ያዱ ወደብራር አቦ አትማሉ ማፍጨነቀም ተላተ ወኪ ማሉ ማፍጥ ተላታ ዋቀዮ አምብራፍ ዲፈት ሞቱማ ሳጌ ዘከትሩ ማቱ ዲፈት አድሞከም ድራፍ ዲፈታ ኮስኪ እናንተ በምን ስለምንድን ነው መተጨነቁ እግዚአብሔር ስለናንተ እኮ የመጣ የእግዚአብሔር ልጅ ኢየሱስ እኮ ስለናንተ የመጣ እኮ ያው የርድስ ስለ መንግስቱ ስለ ምንድነው ስለ ወንበሩ ነው መተጨነቀው ሰው ልጅ እኮ ነው ዛሬም እኮ ሰው የሚያስበው ሌላ እግዚአብሔር የሚያስበው ሌላ ኢየሱስ ክርስቶስ የመጣ መንግስተ ሰማያት ሰው እንዲገባ መጣ። ሄሮድስ ግን ስለ ወንበሩ ነው የሚጨነቀው። አንተስ ዛሬ አንቺስ ዛሬ ስለምንድን ነው የምትጨነቁ? ምንድነው ጭንቀታቸው ዛሬ? ምንድነው የሚያስጨንቀን? ሁላችን ማለት ነው። እግዚአብሔር አንድና አንድ ነው። ስለ መንግስቱ ኢየሱስ ክርስቶስ የመጣልን እሱ ብቻ ነው። ሁሉ አላፊ ነው፣ ሁሉ ቀሪ ነው። ጌታ ኢየሱስ ስንከተል ሁሉ ይከተለናል። በቃ ነዱቁ አቡ አይደን እንካን ማይ ዳይ ስኒ ደበለ ማለት ደበላ እንካን ደበለ ማጭ እንካን ደበለ ማለት ኢየሱስ ክርስቶስ ተኮንከኝ እንደ ተኮፋንከኛ ኢየሱስ ክርስቶስ ነው ደቦል የኛ ማለት ነው። አንድ ቁጥሩ ክርስቶስን መከተል ነው። እነዚህ ሰዎች እኮ እዚህ ጋር የተናገሩ ያለ እኮ ይከተላሉ ያለ ነው የሰውዬ ቢዮኒሳ እሱ አከታተሉም አስተሳሰቡ ግን ኢየሱስ ክርስቶስ ውስጥ እኮ አላየን። ምንድነው እሱ የሚፈልገው? ኢየሱስ የሚኖርበት የፈለገ ጥሩ ህንጻ እሱ ሀብታም እሱ ጋር መኖር። ኢየሱስ ግን ምን አለ? እነዚህ ቀበሮ እንኳን ጉድጓድ አለ፣ ወፎችስ ማረፊያ አላቸው። ሰው ልጅ ግን ጭንቅላቱን የሚያስገባት የሚያሳርፍበት የለም። እና ምን ያሳያል? እሱ ውስጥ እግዚአብሔር ልጅ ኢየሱስ ማረፍ ፈልጎ ነው። ሰውየው ደግሞ ኢየሱስ ክርስቶስ የሚያርፍበት ማረፍ ፈልጎ ነው። አያችሁ ኢየሱስን ስናሳርፍ እናርፋለን። እኛስ አንዳንድ ሰዎች ጭንቀቱ ምንድነው? ኢየሱስ ክርስቶስን ሳሳርፍ በሱ በራሱ ውስጥ ማለት ነው፣ በልቡ ውስጥ ክርስቶስን ሳሳርፍ እረፍት ይፈልጋል፣ ማረፍ ይፈልጋል። ጌታ ኢየሱስ በውስጥ ይቀረፈ ሁሉ ነገር አንተም ታርፋለህ። ኢየሱስ ጌታ ነው። ጎፍታን ኢየሱስ የከሰ ከበቆታ ያትስኒ በቆታ ጎፍታ ኢየሱስ ይቱን በቆጭ ይቱን በቆጭ ዝንቲ ከሰሳኒ ከሰጭ ኢየሱስ ነው ከሰሳኒ ቡፋቲሊቲ በቆቹ ባርባዱ ነው ሞን ኢየሱስ ዮሲ ከሰ በቆተ በቆጣ ጎፍታ ኢየሱስ ክርስቶስ ከነ ካኒ ነርገት እንጅርተን ሐረማ ማሰ ካን ዘይት ፈቃት ሐረክስ ማ ካን ዘይት ፈቃት እሱ በእናንተ ውስጥ ባረፈ ጊዜ ታርፋላችሁ።
أرز كان يساوي جنين ولينقلن جلتن يو يساوي جي ولينقلتن يو كيسا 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 يو سنبقوتن يسن سنبقوت بابيتي يه مامير إيقاس تماريو سوية من دينو يالي يالي ودمت يدلو يهد يالو يكتل يالو سل يتا يسوس من يالي قبرو برغادين دالي نو وفو چم دمو مارفي يالي چو يساوي لجيكين يالي انقلاتون راسون يمي أسارف باتل لنا لي مالاتم بقى مني من لومي أنت وست مارفي فالدقالو مالاتونو بقى أنت وست أنت وست جيتا يسوس زاري مارفي فالدقال أنت تسمال لي أنت وست جزابير بوتاي فالدقال لي يات لبي وست واقع يو إلمي واقع يو سكيسة بقى چوار بارا إيسا كيسة لبقى كيسة دوك أبدال لبقى كيسة وفتا يسوسي وفتا يسوس لبقى كيسة دو بربادة لبقى يسوس جيتا يسوس معرفيا بوتا يفلقى لقوصة دي دميتو قرامو كان برانتو كومو برطوطة كيسة يا غوفتا درا اباكو اول انا كان دي بيد فوف سينين كاد اتينجي اندو دمو مالتنو كاريا توست ليلا ليلا سونو كاريا توست اندو دمو منيلال هيا اندي لا مام برسي زايدن اكيفاني اباكو اول ادير فاتي نا هيا ميتينجي አንዱ ከዚ ቁጥራ ያንድ ላይ ማለት ነው ምራፍ ስምት ቁጥራ ያንድ ላይ አንዱ ደሞ ካዋሪያት ምን ላይ መሰላችሁ ጥያቄ ያቀረበ እንደው ጥያቄ አባቴን አባቴን እንደ ቀብሬ እንደመጣ ፈቅድልኝ ፍቃድ ይፈልጋለሁ ካንተ ከዛ በኋላ ደሞ ይከተላለሁ ይለዋል ና ሀያሚ أكيدنا باكو أوالد إرفاتي سدوكان بامو أوالد إيرا أباتين كأكبر كبوالاي كتلالونا فيك أدلني لوال ما نو إيدمو كاوارياتوست يانياو إيجي مامرنا إيجياو جين كاوارياتوستنو ترستو إجنا وطا عند تياك يالي باكي فيك أدلني من دنو أباتين إيجي أباتين أكبري متعلو إلوال أكيدنا باكو أوان الأدير فانا هاي ميري وفتا يزمال دي نام تكنا جيتا يسوس لذي سوية مني لال مسالات مال جير آنو كانان براتو كمو برتو دا كي سايا غفتا دورا باكو أوان الأدير كان دي بيد فوفسين كاران آجد اتين جد دي دمي دمار را يسوس كرو ندو كابو وري وردوان ايزي دوان دوا ثاني اولتني جده او كبانو ايه ده مو مالتنا كاوري اتسترو يا كيتاي كان مندنو تياكو اباتن ما جمال اباتن اقبر يقبرنا مطالو كذا بالا يقتلالو سلاو አይ አለ ጌታ ኢየሱስ ተው አለ ሙታን ሙታናቸውን ይቅበሩ አንተ ተቀጣለኛለ አንዳንድ ጊዜ እኮ የኛ ጥያቄ ማለት ነው በእግዚአብሔር ፊት በእግዚአብሔር በሚያውቀው ሁኔታ ማለት ነው እንደምናውቀው ሁኔታ አይደለም ሰው እንደሚያውቀን አይደለም እግዚአብሔር የሚያውቀን ስለ ራሳችንና ራሳችን እኮ እናውቀው አንዳንድ ጊዜ ሰው እንኳን ማለት ነው ስለ እኛ ይፈርድ አይደለም እንኳን ሰው እኛ ራሳችን ስለ ራሳችን እናውቀው ይሄ ሰው እኮ ለምን ጌታ ኢየሱስ تاونا تكتلني إلى المسلاتشو مني مسلاتشوان إيه سوية كو أباتو اللي كابره دو ممت آتوس من الرجدانيانو جيتا يسوس لمي يكالا كلال تارا بيمت آنو رو مالتنا أوني كو إنيا كميني مكو عدلم مني مكو غوغلان نرغم كا كريستوس أنغاقر ناغنيو عالي تاوا أنتي عالي موتان موتانا چون يكبرو آتي دي تكتلني عالي تاوا عالي እሚያ ማለት አባቱን የሚቀብሩ ሰዎች አሉ ማለት ነው ሰፈር ሰውየ አባቱን ለመቅበር ሄዶ ራሱም እኮ የሆነ ነገር ውስጥ ሊቀበር ይችላል ጌታ ኢየሱስ ክርስቶስን መልሶ ላይ ከተል ይችላል ጌታ ኢየሱስ ወይ ዝም ብሎ አልተናገረኝ እኔ ነገር ማለት ነው
تقتلني عليه أبعت له مقبرة لو ما لدنا سو يلي كاريش لا يتوقم بسوا وجهكوا يوني نقرأ درجال بلوكا كتابي تقوط وتو لبي بلا تواند بسوا وجهكوا دين دين نرجالين بس أبو علاس دين نرجالين لأن أنت كل نقرأ مين جل كتابي نقرأ نقرأ عليه كتابي يسوس دمو هدي كوبي لو ولا فكر إلا تيم راس أشوه دونجي راس أشوه تتوه دونو إما لس يوتا ما نيم كتابي باقي هذا الرجال هو اللي ما تعلو بلونه ميجر ماتو مالتنا يا ما تعلو تمام اللي جاي ما تعلو بلونه إما اللي زالو بلونه وتو يكرو إنا وقينا إن ده تندم تا أنت إن جيتا نمي أكو سلسي أتوتا أستكاك كلا جيتا وش أونه متى أستكاك كلا وانا كرمني ملهم سو يانو كو أباتين إيجي بق أباتين قبر ما تعلو أتدي تكاتلني موتانو تش موتانا تشوني قبروتي أعلو ميا قبروتي አጥቻነክ ስለሱ ተጋታላኛለ ጌታ ኢየሱስ የሚቀበረው ነገር ነው እናንተ ነ ያስጨነቀ የሚቀበረው ነገር የሚያቀብር ይኖራል አባቱን የሚያቀብር ዘመዶቹ ይኖር ይሆናል ቤተሰብ ይኖራል ስለ አባቱ መቃብር እሱ ምንም ነገር አባቱ ማን ነው የሚያቀብረው ብሎ እኮ ነው ማን ነው አባቴ የሚያቀብሩልኝ ብሎ እኮ ነው እና ጌታ ኢየሱስ አትዳለ ተጋታላኛለ مجمرة أباتين قبري كتلالو علي جل قبط أباكون أوالد إسبو كابو هاتين جل غافي أبامي أبافي أباكو كبغورة إنفا أباكو فكننغورة كنا جدشوني نمو كبر رايه جمعشو أبو ما فرق كنا جدشو نمو تكون وانس رايه ليل تأيب تي جرمي تي نمو كان تي هندوم تو يا غافي مكسي كاسا نمو نبا ينو كسوت من واقع يو كيسا بأيب تي أكين كنا قد إرفا دي أكين كنا راوات إرفا جدي شيني استو إن استو كان ما نقول إرفع رأيي ما نيمات شيء نفهم لفتا يسوع زوج كسر تنجر هندي منجر واردو عن دوا ساني أو الله تاني تي يدنا نار دافي تنجر نادو كابو يدنا نادو كابي لفتا يسوع سدو كابوا وانا سي وامود إيسا أكين كلا قدر فان جرينا لفتا يسوع كريستوس ينور دفون ندو ما جاء وان تسين لفتا يسوع برا ده بتاني سرقة تان تكو يجوا أما نمتشكوني ده بير فيسان سدو كابوا وان برتاوم بينو بو سارو عمله سما عمله وفتا يسوس اندامين تنجرين بورده بيه نفا اباكو نو والي نفا لكي لكي ارين اندامين جرين اندامين لكي بوليسا كون دامين لكي انكنا غوالي نفتا اندامين بوليتكو لكي اندامين يسوسي ويا اندامين لكي انكنا سر ريسر فانجرين بيه لفاكا نجيسا ورن نفنجر تاني مو يادان كفا ورقو فتا يسوس انرقا تنجر تاني مو دو بيواكا يون نجيسو garu biya la faka daga obama to kotoko wamba na barbaci to kan rawat in fanjerina embetani wanta wanta likimse sinan bisum betani itu malikimse bani wais likimse jira itu masinya tani wan sinya to jira kana ya dam qabdani to namichi malte da kena bago awalla ed filen inakini den gofta yesna ordo fiyeden waridu an dua sani awalla tani nakrit tinjer indiye mine نتيفتن دي منيت نبران دي بي انجت غفتا يسوس را كان برت برتا ساتي بيتا ودوكا بوا ساتي بيتا نميتش يسو سناني وندر ايزنس دوكا بوا دمتينو لاكي ادن غفتا يسوس لاكي وان غولينو بولا كابويت اليمنا ما غرو ما تاسا تكفتون كابويت كان افوسي جيزن بوكو داتين جيتشار نميتش ني كون غرو مال تيدي لكن ابا كو والد ايتاني ايغسي بي سدوكا امبو اندي منيت نموني أولا نباكي نجروتش ندامين دواء أولو في التين دامين سادو إتو نمباكي يشترى منواكا يوكي ساباسي سادواء سادواء تشترى نميشي غباسة تمدي كوية باسة تمدي نمني كارا نموني باكي يني وان دادو قوتو منواكا يوكي سانما ياسي فيت وقوما يو انتالي وقوما نمني منواكا يوكي سابي وانو ما توبي وانو ما دوقف وانو ما حفوبي Baru bayi yang si orang dewi emang tu konang goni, wan tak kasih kan acuram, wakau dah gempar bad. Wan tu konang goni singkarat dah, merre. Guru wakai orang rumah malah gabet tu, merre saja orang kena gacur. Ye tal le, minar rakel le, nyemil negar nunggu, yekzabir joroh le misama. Enna esau ye kos le abba tu ada le, abba tu ingkar remet alu ada le, zari dia momen dina ingkar remet tu batante, thabalas, min le tikar remet nunggu teru. لتقبر ادي لتقبر سلام متچن انت راس تملس كغيتا يسوع كريستوس مكتل وغني ودغرا ودقن اتبالو بك
ساوي يا باتين كبري باتالو نو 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 تكاتالا نيا دي جيتا يسوس موتان موتان اتولي كبروتي بقى يوني نغر كريستوس تمالسين مين نادرغو نغر قرين مين نغر يمنل نغر الله اندي يلن كريستوسين بمكتل نو نغروتشاچين كله يمساكا سكت بكريستوس بتا قصو تمالسو انك لين نزي ناتشو انزي سلاك لين من اغبا من اغبا انت يا سفر سوتش الله يا يسوس مو اباتي نمي قبروا قالوا منهم شجر اللي متكتلني يا دي عندي كيسه كو سوتشو يجي قبره ما طالوا بلو يكبرالو علمي قبراتشوال سيطان يكبراتشوال سيغادم منيوتو يكبراتشوال فلاغوتو يكبراتشوال سنت نغرا الله سو نمي قبر جن مان اللي قبره نو اباتون جيتا يسوس اباتون لما اكبر لما اسفقر طيقه جيتا يسوس كين الفقد اللي تكتلني علي تكتلني نور دفي اندمن غفتان كسين جرا راس بوليسا بوليتي اندمن سينجر هندمن غفتا اور دفي غفتا كن افتن دمن يسوس كن افتن دمن سدوا اول تن دمن وانت بيلفا كن رجرون دي سادوا ويانت دي اوجرا ويانت افوجرا ak en sana sasaba ak en kar sasaba ten demin direnya ke gar gofta sasabi gofta was rabar bat direnya ke gar sa takas sasab gofta yesus na mecha mal den demin jet demin abiatis boletiko demin asis sau yo minale na sala hatti dale takatala nyale ante matti do dimme ante matti attiji isde geta yesus inte da chu atti duti la sikket bla chu atti duti لما اسم الصل بلا توات تدوتي أباتين قبري بطالو نو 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 أتدي موتانوش موتاناتشوني كبارو آنتيجن أتدي تاكتلن يالي تاكتلن أيا تاكتلن أونيم جيتان تاكتلن أونيم قطلي تاكتلن فتنا بزا تاكتلن منو بزو شكرالي يسوسين تاكتلن واو يسوس جيتانو كل نجر مالت الافينو كل نجر قرينو عندنا سوت سو ايتو سو اندم جيتانو ميكتل مسلاچو اسباچو كهونه سو ايتو سو كريستوس يتسقللن كريستوس ايتن نو منيكتلو شي اندزي كونو يسوس ايتن فيلفيت مسقلون لني لنانتي لنانتي لني لانتي لانتي يتسقللن ايسوسين ايتينو منيكتلو انتي او نكليس لميكتلو ايدلم هيوات باتيفوزو ادلم بچچبا ما ادلم بلو بلو نيكتل نو تيرالله تيجالش يميبال لغر يلم يا كريستوس منغدا هاو اولو راسو منغدا الله بقى مكتلنا ودو فقدو يسوس انديو سلا وددن انديو ايتا يسوس كريستوس سلا وددن انا كسماي سمات وردو سلا وددن انينا نانت نسالي اوطا مرغماتنين موتاچنين كنيا لاي ليانسا سلا متالن كريستوسين انديو ودن مكتلالب انديو سلا وددن منيم سان نسطلت يوددن جيتانا مني ودو شي ስለዚህ ወደሱ የመጣው ሁሉ ማለት ነው ጻጻት የለም ወደ ጌታ የመጣ አንተ ጻጻት የለም ጻጻት አይኖርም እሺ እንደ ከለም የሚባል ነገር የለም ክርስቶስ ምን አለ ምን አለልኝ ዛሬ ስላንተ ስላንቺ ጌታ ምን አለ እሱም ብቻ ያስም ያሰላሰል እሱም መከተል ብቻ ከእግዚአብሔር የተሰጠን ስጦታ አለ ወደ ግራ ወደ ቀኝ እንዳንል ተከተለኝ አለ ሰውየው አዋሪያት ምን አለ ሐዋርያት አንዱ መጥቶ ሲጠይቅ ምን አለ አባቴን ቀብሬ መጣለሁ ከዛ በኋላ ይከተላሉ ስለ ሙታኖች ሙታናቸውን ይቀበሩ አንተ ግን ተከተለኝ በቃ አንተም አንቺም ጌታ ኢየሱስን ተከተል እኔም ይከተለው ክርስቶስን መከተል አለብን አንተም ተከተል እንከተል ክርስቶስን ምንም የሚቀበር ነገር አይደለም ምንም የሚሰራ ክርስቶስ ውጭ ሆኖ ከክርስቶስ አሳቦተን የምናስተካክለው ነገር አይኖርም
አንዳንድ ሰዎች አስተካክዬ እንደዚህ አድርጌ ወደ ጌታ መጣለሁ ስለ ጌታ መንገዱ እነቱ መሆኑ ተርድቻለሁ ግን አስብዬ እንዴ እንዲያደርገ እኔን ፈጽሜ እመጣለሁ ይባላል ኖ ሚኒም ከጌታ ውጭ የምስተካከል ነገር የለም ከጌታ ጋር ነው የምስተካከል ነገር ኢየሱስ ጌታ ነው ወገኖቼ እግዚአብሔር ይባርካችሁ የክርስቶስ ልጅ ኢየሱስ ክርስቶስ የእግዚአብሔር ልጅ በኔና ባንቴ ባንቺ ውስጥ ነው ማረፊያው እንሚዋቀዮ ኢየሱስ ክርስቶስ ደምቡ ፈተሳቲ አነከሰ ሲከሰ ፖሊሳ ፖሊቲ ካናፍ ኢሳ ወጅንዴምና ኢየሱስ ይወጅንዴምና አና ወጅንዴማ ነው ጀቻጅራ ሲንጀቻጅራ ናንጀቻጅራ ሆር ኢሶርደፉ ቀምናይቾ ተከታለኝ አለ ነዱካቧ kanangoda sananijara sanandiga sanansresa kanankana goda injedi gofta yesus dugadem wanni digam yose dugadem te digam warjiratu digama wanni jaram mo ijarama isma wajinjetu isma lewa gochunda desu namichon ko debie sinordova akena bako wal eden anma dugami ndemi jiru achi orawalan jiru sati yadoftu sanaf jiru namoti yadain isati ipachatu sanaf jiru namoti waqayyo na makase jira dosana na maqa annaqe malento ana malento worjeranji gofta yesu sakkejede ana malewa gochun dande sanje male si malewa to undando sinijen egat seta ko tokko ana male yongodi male yonakastei male maati qamna ubola qamna yorbar janga fajira ka anqutu sunjira chu danda firjira chu danda ana male ana wanta jira tokko jira yorundu maachura kana jennet yada waqayyo kessa yubani argamnachu itu majannu takke jannu ana amale tu jannu achu wa qayyu male ano jechu nda da jenne argamna chu hal takko takko chu koti gafanu wa me wa qayyu wa nda fake ka gafanu wa me wa qayyu ake ka sa ke sa hallite e hallidu fi wandin muda ta suni mana wa qayyu ke sa yada wa qayyu ke sa akkanu ba sofi yada wa qayyu ti miti giddu gale sabo wa me tike nyenne jal ka ba amana mara maru mati kundum tu giddu gale sa tinu tinu fudanda samni israel biya misir ke sa gafa bani galani di mangara matitrufe yadan qaba galani di mane satitrufe karama sande mane rattargane yordanosis karama sande mane ratti malta anjarri jachura male wan guddan ra guddan galani di mane rame sabne israel ni che yordanso enni sakkasma yar kon sarra dabate man lakki waqayyo wanni jere wanta ko ana waqa situwe ana onordo fa yesu segdu tu tu venwa so sisu sana fi yero kenni neddo kenni nevi sakanan kara goda sana sana gore jenne isa wajina so mna yenda te basun qablo chukoti mata dure nu jujir sisun qab mata dure si jujir sisin halli erga te kara gofta tru fte situ fe sodi halas waqayyo wajin qabdu yada waqayyo wajin qabdu karara waqayyo wajin qabdu karasin jujir sisin karade ma jirta bolisa boletti waqayyo suwa tege tege te fofi yesus gofta wakenya fiddu no rifiga jechu makasa wa manitu ebelu ebelu ne arkarkutu wow ana farkirku ta majira de gersan inda figichu masatifu figichu masatifu amma aketo kofa bautit mo fig figichu satu mo fofacho dur gommi ro rijiro no figu makansani wa mame wa mo mubati biye isani bakkabo ani figan sun wa mame wa mo mubati dubbin tokkof tokkoda mawd iddoti wamaman gawda ande ruwaqi malatna man qoda mangisama at ka mangisama at gar qoda mangisama at lamagibat yeminikattal saoch hisba israel malat ka gibs si wata malatna qay bayr ko mangallai mattobat no unji egzabere tanagere ko hisben liqaq yamalkun zanti ale abraham amlak wow የሲያቅ አምላክ እኮ ህዝቤ ያመልኩኝ ዘንድ ሊቀቅ አለ ያን ባሪያ አድርጎ ስንት አመት የደበደበውን ሊቀቅ አለ ህዝቤ ሊቀቅ አለ ባሪያዎቼ ሊቀቅ አለ ከአብርሃም ጋር የገባውን ቃል ኪዳን አስቦ ማለት ነው ቢሆንም ግን መንገድ ላይ ምን አጋጠማቸው ቀይ ባህር መንገድ ላይ ምን አጋጠማቸው ዮርዳኖስ መንገድ ላይ ምን አጋጠማቸው እንዳለ ፈጽሞ የተዘጋ ያርቆ እረጉዳን ትልቁ ነገር አንድ የምስራች ቀይ ባህር ተከፈለ
حزب اسرائيل تشاغره طلاتوچو تواطو اياچو ايه يوردانوس ينبالسا ده اغزابيهر كزبو غانوكو اسو مندزا عند كمر تكمره منغداچو لقق يقال كيدانس بيمطا انديت تشران تفطرو ارى انزي اسبوچ ياسفرالو بلو اوهاو راسو معناتنو لققلاچو كاينات يغراچو سيغبا تابوت يزو معناتنو لقق زور علي معناتنو تشاغرو ياركوس በሰባቱ ቀን ውስጥ ማለት ነው በቀን ሰባት ጊዜ ይጮሃሉ አይደለ የእግዚአብሔር ቃል ይጮሃሉ ይላል እኮ በቀን ሰባት ጊዜ በሰባተኛው ቀን ወጥቶ እንደዚህም ጮው ያርቆ ምን ሆነ ፈረሰ እንጂ መዶሻ ይዞ ዶዘሪ ይዞ ምናምን ይዞ የሚባል ጥራሽ የለም የህዝቡ ጮት ጋር ማን ነበር የእግዚአብሔር ቃል ነበር ጩ የሚል انت شو ميفرسي فرسال ميكفل يكفلال بقى قالك ايه انجي منغلا يا غطامي هنيتا يتنسى اكو سويو انداله معناتنا اباتني قبرالو انداله ايه اندزي ارغالو انداله كذا بوالا تملشي يكتلالو يا غطامي نغر كغيتا ايملس ايملسش تكتل غيتا بقى انا كريستوسين سنكتل لكريستوسين لما كتل سيتطرى منغداچن لاي ያጋጠመን ነገር ከክርስቶስ አይመለስልን ማለት ነው እንድንመለስ አይችልም ማለት ነው ለምን ሲባል ከኛ ጋር አለ ጌታ ሁሉንም ነገር አሸናፊ ነው ኢየሱስ ጌታ ነው ክርስቶስ ሲመጣ ሞት መጥቶበታል አሸነፈ ሞቱን ሞቶ ተነሳ በቃ ስለዚህ እሱ ስለአሸነፈ እኛም የአሸናፊ ልጆች እንባላለን ኢየሱስ ዋሞ ኤፊ ንስሞ እጆሌ ወራ ya abban sani mo e jolle worramo anitinus jolle worramo abban kenya mo era yesus kenya mo era nusi sa oje mo nera galani waqa yo fataw goftan gudasini ha ebisu sagale guya harradi qabo ori bo darasen tanin agenya tatanille ungela matios bokonna saddeti ko saddeti angare debi lamatan dubise waqa yesna ebisu matadurenin le fradelle እዶምቡ ፈተዋቀዮ ለጴናማ ከሰንጀደ ዋቀዮ ጉዳስና የብሱ ረፈድ ብላቹ የገባቹ ዛሬ የተናገርኩበት የእግዚአብሔር ቃል የማቴዎስ ወንጌል ምዕራፍ 8 18 እስከ 22 አርስቶስ እግዚአብሔር የሚያርፍ በሰው ልብ ውስጥ ነው የእግዚአብሔር ልጅ የሚያርፍበት ማረፊያው የሰው ልጅ ልብ ውስጥ ነው የሚል ነው አርስቴ ጌታ ይባርካችሁ ጉዳዋ ከስና ይብሱ ክርስቶስን ተከታተሉ ባጋጠማችሁ ነገር ትታችሁ ሁሉ ነገር እግዚአብሔር ስላንቴ ስላንቺ እግዚአብሔር በሁሉ ነገር ላይ ማለት ነው እግዚአብሔር መልካም አባት ነው እሱ ሲንከተሉ ሁሉ መልካም ይሆናል ጣፋጭ ይሆናል እህቴ ወንድሜ ጌታ ይባርካችሁ በዚህ ዛሬ ያለው መስይ ላይ ጨርሳለሁ ተባረኩልኝ አንጉ ያራት ይቀቡ አስማራቲን እንጥራ ኤቢፋማ ትራጣ ዱዲ ካናሌ ጎፍታኑ ፋይብሱ ጎፍታ ኢየሱስ ይኖርደፉ ኬኛ እትማፎፍና አንጨቻ ጥራ ጌታ ኢየሱስ ይመከተላችን እንቀጥላለን እንከተላለን ተከተሉኝ ብለዋልና ነወርደፋ ጀዴራ እኔ ወርደነ ጀቻ አስማራቲና ባ ጎፍታን ጉዳስና አይብሱ ወነተ እንደሳት ይጎፍታን ፍነሳሳሳ በደጃ ሰፍረቱ ለሆነው ነገር ሁሉ ጌታ ክብሩን ተቀልሎ ራሱ ይሰድ ተባረኩልኝ ሁለተኛ ዳግም እስከምንገናኝ ድረስ በሰላም ቆዩ ያብራን ገወለገሩቲ ነጋዳና ፕራ ነጋን አንገወለገሩቲ ናጅራጣ እስንስ ኤብፈማ ኤባፊስታ ጅራጣ ጀቻ ጥሙሪራ ኤብፈማ